በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለመጥምቀ መለኮት ቅዱስ ዮሐንስ የዕረፍቱ የሰማዕትነት ዕለት አደረሳችሁ አደረሰን። ከቃል ኪዳኑ ጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር አጋዥነት አምኜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጁ ለመጥምቀ መለኮት ዮሐንስ የሰጠው የቃል ኪዳን መጽሐፍ መጽሐፍ እጀምራለሁ። ጸሎቱ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጥምቀ መለኮት ዮሐንስ መጥቶ እንዲህ በማለት ቃል ኪዳን የገባለትን ልብ በማለት ሕሊናን በመሰብሰብ እንድትሰሙ እንድንሰማ እግዚአብሔር አምላካችን ሰሚ ጆሮ አስተዋይ ልቦና ይመጽውታችሁ አሜን። ሰው ሁሉ በፈጸመው በደል ተጸጽቶ በሰራው ኃጢአት አዝኖ የመጥምቀ መለኮት ዮሐንስን ቃል ኪዳን አምኖ ዮሐንስ የተሰጠውን ቃል ኪዳን ከፈጣሪው አማልዶ ከዲያብሎስ ግርማ ከሲኦል ፍዳ ያድነኝ ብሎ ዮሐንስን አማላጅ አድርጎ ስሙን በመጥራት መታሰቢያን በማድረግ ቤተ ክርስቲያኑን በመሳም ዜና ታምሩን የተጻፈበትን የገድሉ መጽሐፍ በመስማት ሰው ሁሉ እንደ ችሎታው በስሙ ለነዳያን መልካም ስራ ቢያደርግ ከመጥምቁ ዮሐንስ ጋር ያለ ወቀሳ ያለ ከሰሳ ሰተት ብሎ ወደ መንግስተ ሰማያት ይገባል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳን እንስማ። የዓለም ብርሃን እንደ ፀሐይ በክብረ ብርሃን የተከበበ መጥምቀ መለኮት ዮሐንስን ከዚህ ዓለም ጻር ጋር መውጣት መውረድ የሚያርፍበት በደረሰ ጊዜ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኪሩቤልና ሱራፌልን ዙፋኑ እንደተሸከመ ሆኖ በአንድነቱ በሶስትነቱ እየተመሰገነ በድንጋሌ ስጋ በድንጋሌ ነፍስ የጸናች ቅድስት ድንግል ማርያም በቀኙ ቆማ ቅዱሳን መላእክቶቹን አስከትሎ እልፍ መላእክት በፊቱ እልፍ መላእክት በኋላው እልፍ መላእክት በቀኙ እልፍ መላእክት በግራው አድርጎ እልፍ አእላፍ መላእክት በጌታችን መንበር ዙሪያ እንደ ግድግዳ ከበው ቆመው እልፍ ብርሃናት በፊቱ እልፍ ብርሃናት በኋላው እልፍ ብርሃናት በቀኙ እልፍ ብርሃናት በግራው ከበው መልካቸው ይህንን ይመስላል የማይባሉ ስማቸው የማይታወቅ ግርማቸው የሚያስፈራ አእላፍ መላእክት በየነገዳቸው በየማህበራቸው ሆኖ መስከረም አንድ ቀን ጌታቸው ፈጣሪያቸውን ተከትለው ወደ መጥምቀ መለኮት ዮሐንስ መጡ። ነቢያት፣ ሐዋርያት፣ ጻድቃንና ሰማዕታት ሁሉ ወደ ዮሐንስ መጡ። ነቢዩ ዳዊትም በገናውን ይዞ ክቡር ነገስታት ሁሉ መሰንቆ እየመቱ ጌታችን ኢየሱስ ክርስቶስን ተከትለው መጡ። የእስራኤል ንጉሥ ነቢዩ ዳዊት እንዲህ በማለት በገና እየደረደረ ያመሰግን ነበር። እግዚአብሔር ባወቀው ነገር በእግዚአብሔር በኩርነት የጻድቅ ሰው ሞቱ ልዩ ነው። ጻድቅ ሰው እንደ ዘንባባ ያፈራል፣ በፈጣሪው ዘንድ ጸጋ ክብር ያገኛል። በደጋ እንደተከበበ ዝግባ ይሆናል፣ ከፍሬ ክብር ያደርሳል። በጌታው ፊት ብዙ ጸጋ ክብር ያገኛል። እነሱ በቤተ እግዚአብሔር ውስጥ እንደ ምሰሶ የተተከሉ ናቸው። ዳግመኛም እንዲህ ይል ነበር፣ እግዚአብሔርን በሕግ አምልኮት የሚፈራ ትእዛዙንም እጅግ የሚወድ ንዑድ ክቡር ነው። ዘሩም በምድር ላይ ኃያል ምስጉን ይሆናል። የጻድቃን ትውልድ የተባረኩ ይሆናሉ። ክብርና ባለጠግነት ከቤቱ ነው። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ መስከረም አንድ ቀን ካህንና ነቢይ ወደሆነ የዓለም ብርሃን እንደ ፀሐይ በክብረ ፈጣሪ ያበራ ወደ መጥምቀ መለኮት ዮሐንስ መስከረም አንድ ቀን እንዲህ በማለት አነጋገረው። የታመንክ አገልጋዬ ፈቃዴም ፈጻሜ ወዳጅ ዮሐንስ ሆይ እንደምንሰነበት ቸራለህን? እነሆ ከድካም ወደ ረፍት ከባርነት ወደ ነፃነት ላወጣ ከሐዘን ወደ ተድላ ልወስድ መጥቻለሁ። ከሴጣን ፈተና ከዲያብሎስ ወጥመድ ላድንህ ወደ አንተ መጥቻለሁ። እነሆ ስምህን ለሚጠሩ መታሰቢያን ለሚያደርጉ ኃጥአን ሁሉ ቃል ኪዳን ልገባልህ ከአንተ ዘንድ ደርሻለሁ አለው። ንዑድ ክቡር የሆነ መጥምቀ መለኮት ዮሐንስ መድኃኒታችን ኢየሱስ ክርስቶስ ይህን ቃል በተናገረ ጊዜ ከፈጣሪው ግርማ መለኮቱ የተነሳ ደንግጦ ከፍርሃቱ ብዛት የተነሳ በግንባሩ ወደ መሬት ወደቀ። ጌታችን ፍርሃቱን አርቆለት ከመሬት አንስቶ በእጁ ይዞት እንዲህ በማለት አናገረው። ወዳጅ ዮሐንስ ሆይ አይዞህ፣ አትደንግጥ፣ አትፍራ። ለማዕት ያደለ ለምሕረት ለማዋረድ ያደለ ለማክበር ለማጥፋት ያደለ ለድህነት ወደ አንተ መጥቻለሁ። ወዳጅ ዮሐንስ ሆይ ልብህ ያሰበውን ሁሉ ከኔ የምትሻውን ለምነኝ ይሰጥሃለሁ አለው። ንዑድ ክቡር ያለ ብርሃን እንደ ፀሐይ በክብረ ፈጣሪ ያበራ ገባሬ ታምራት ወመንክራተ መጥምቀ መለኮት ዮሐንስም ፍርሃቱ ራቀላትና ፈጣሪውን እንዲህ በማለት ልመና አቀረበለት። አቤቱ ጌታዬ፣ የፍጥረት ሁሉ አምላክ፣ የሚታዩ የማይታዩ ሁሉ ፈጣሪ አንተ ነህ። ከሰማይ በላይ ከምድርም በታች ቢሆን ከአንተ የተሰወረ ነገር ከቶ አይገኝም። ሁሉ በፊት የተገለጸ ነው። ዓለም በሙሉ ጽንፍ እስከ ጽንፍ ድረስ ያለ ሁሉ እንደ እንቁላል በመሃል እጁ የተያዘ ነው።
ለሰውም ለእንስሳም ሆነ ለፍጥረቱ በሙሉ አስበህ መጋቢ አንተ ነህ። ልቡና ያሰበውን ሁሉ ለምነኝ ካልከኝ ልቡና ያሰበውን ኩላሊት ያመላለሰውን ሁሉ መርምረህ ታውቃለህ። ነገር ግን የምትፈልገውን የምትመኘውን ለምነኝ ላልከኝ፣ አቤቱ ጌታዬ ሆይ በቃል ኪዳን ያምነው ስሜን ለሚጠሩ መታሰቢያን ለሚያደርጉ ኃጥአንን ሁሉ ማርልኝ። ይህንንም የሚለምን በስራዬ በጽድቄ ሳይሆን ስለ እናትህ ስለ ማርያም ስለ ወዳጅህ ስለ አብርሃም ለአንተ መስዋዕት ሆኖ በቀረበ ጊዜ ይስሐቅ ቅዱስ አድርጌ ያለው ብለህ ስለመረጥከው ስለ ያዕቆብ ስለ እኔም ስለ መጥምቀ መለኮት ስለ ዮሐንስ ብለህ ኃጥአንን ሁሉ ከሐሰር ወደ ክብር አሳርፍልኝ፣ ከሐዘን ወደ ደስታ ቦታ አኑርልኝ፣ ሕዝብህን ሁሉ ከወቀሳ ከከሰሳ አድንልኝ፣ ከሲኦል መከራ ከሰይጣን ከሰሳ ሰውርልኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ለዓለም ብርሃን እንደ ፀሐይ በክብረ ፈጣሪው የተከበበ ንዑድ ክቡር ለሆነ ለመጥምቀ መለኮት ዮሐንስ እንዲህ በማለት ቃል ኪዳን ገባለት። ወዳጅ ዮሐንስ ሆይ የሰጠውህን ቃል ኪዳን አምኖ ስምህን አማላጅ አድርጎ በበዓልህ ዕለት በቤተ ክርስቲያን ውስጥ እየጸለየ የተማጸነ ሁሉ ዝክርህን ያዘከረ ስምህን ጠርቶ የለመነ ከዚህ ዓለም ነፍሱ ከስጋው ተለይቶ ወደ እኔ በመጣች ጊዜ ሰባቱ ሰማይ ሰማያት የመንግስተ ሰማያትን በር ከፍቼ ያለወቀሳ ያለከሰሳ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከእኔ ዘንድ እንዲመጣ አደርገዋለሁ። ከእኔ በቀር መላእክት እንኳን ክብርን ከማያውቁት ገነት ከተከፈተበት እረፍት ከተነደፈበት ተድላ ደስታ ኖረዋለሁ። የብርሃን ልብስ አለብሰዋለሁ። የብርሃን አክሊል በራሱ ደፋለታል። የብርሃን ሀብል በአንገቱ አጠልቅለታል። ባህረ ሲኦልን ተሻግሮ ወደ መንግስት ሰማያት የሚመጣበት የብርሃን መርከብ ሰጠዋለሁ። የት ትሄዳለህ? ወዴት ትገባለህ? ብሎ የሚከራከረው ሳይኖር በቅዱሳን መላእክቶች ፊት ደስ አሰኝቼ ገብርሃን አዳራሽ ውስጥ አስገባዋለሁ። እስከ 55 ትውልድ ድረስ የምጀምረዋለሁ። በስምህ ለተራበ ያበላ ለተጠማ ያጠጣ ሰው ቢኖር ኃላፊ መብል መጠጥ በሰጠ ፋንታ እኔ በሰው እጅ ያልተጋገረ ሰማይ ህብስትን አበለዋለሁ። ከወተት የነጣ ከማር ከስኳር የጣፈጠ ከኤዶም ገነት የሚፈሰውን ማየ ህይወት አጠጧዋለሁ። ከሚበላው ከሚጠጣው ከፍሎ በስምህ ለነዳያን ስለሰጠ ስጋዬ እንደሜን ሰጠዋለሁ በማለት በሃይማኖት ጸንቱን በምግባር ሰፍቶ ስጋዬ እንደሜን እንዲቀበል አደርገዋለሁ። ለስጋዬ ለደሜ የሚበቃ ስራ አሰራዋለሁ። ካገኙ ማጣት ከገቡበት መውጣቱ የሌለበት የዘላለም ህይወት መንግስት ሰማያትን አወርሰዋለሁ። በአብርሃም በይስሐቅ በያዕቆብ አጠገብ እንዲኖር አደርገዋለሁ። እስከ 55 ትውልድ እምረዋለሁ። በስምህ ቤተ ክርስቲያን ያነጸ ሰው ቢኖር እኔ በመንግስተ ሰማያት 77 አዳራሽ አንጽለታለሁ። ፍጹም መንግስተ ሰማያትን አወርሰዋለሁ። እስከ 55 ትውልድም እምረዋለሁ። ማንም ሰው ወደ ስጋዊ ተግባሩም ሆነ ወደ መንፈሳዊ ተግባር ቢሆንም ሲሄድ ይህ የመጥምቀ መለኮት ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገረገራውን ቢሳለም የተሳለመን ቢኖር እኔ መንበረ መንግስቴን አሳልመዋለሁ። በክብር ከፍ ከፍ አድርጌ አይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበው ጸጋ ክብር ሰጠዋለሁ። እስከ 55 ትውልድ እምረዋለሁ። በስምህ ዝክር የሚያዘክር መታሰቢያ ለሚያደርግ እህል ወይንም ገንዘብ ያበደረ ቢኖር ተመላሽ ገንዘብ በስምህ ስላበደረ እኔ በመንግስተ ሰማያት ጽድቅን አበድሬውን ለዘላለም ህይወትን አጎናጽፏለሁ። እስከ 10 ትውልድ እምረዋለሁ። ከቤተ ክርስቲያንህ የተቀበረውን ከመከራ ነፍስ አድነዋለሁ። ኢየሩሳሌም ሄዶ ካኔ መቃብር እንደተቀበረ አደርገዋለሁ። ያለ ንስሐ ወቀሳ ከሰሳ ሳይኖርበት ስለአንተ መንግስተ ሰማያትን አወርሰዋለሁ። እስከ 55 ትውልድ እምረዋለሁ። የቤተ ክርስቲያንህ ከታነጸበት ስምህን ከሚጠራበት መታሰቢያ ከተደረገበት የታምርህ ዜና ከሚነገርበት የገድል መጽሐፍ ተነቦ ከሚተረጎምበት ቦታ እኔ በረዴት ከዛ አገኛለሁ። የገድል መጽሐፍ ከሚነበብበት ታምርህ ከሚነገርበት መናፍስት እርኩሳን አጋንንት እንዳይደርሱ እልፍ አላት መላእክት ጠባቂ እረኞች ከዛ አኖራለሁ። ከዛ ቦታ ሰይጣናት የሰማንያ ቀን መንገድ ያህል እንዲርቁ አደርጋለሁ። ከሩቅም ከቅርቡም ወደ ቤተ ክርስቲያን የሄደውን ወደ መቃብሬ ኢየሩሳሌም እንዲሄድ አደርገዋለሁ። 7 ዓመት ከመንፈቅ የዘነመውንም ዝናብ የሚያህል ጸጋ ክብር ሰጠዋለሁ። እስከ 55 ትውልድ እምረዋለሁ። ወደ ቤተ ክርስቲያን ለመሄድ አስበው የህመም ችግር ገጥሞ በእርጅና ቢቀር መንገድ ጀምሮ ቢመለስ ከቤተ ክርስቲያን ደርሶ በአፉ እንደ ሳመ ቆጥረዋለሁ። ክብሩን ከቤተ ክርስቲያን ደርሰው ከሳሙት እኩል አደርገዋለሁ። እስከ 12 ትውልድ እምረዋለሁ። በበዓል ዕለት በወር በወሩ በቤተ ክርስቲያን የሚያገለግለውን ሰው ይልቁንም መስከረም 1 ቀን፣ መስከረም 2 ቀን፣ ሚያዝያ 15 ቀን፣ እኔ ሰኔ 30 በማህሌት በእጁ እያጨበጨበ በግብ እያሸበሸበ በጸናጽል በክብር ያገለገለ ሰው ቢኖር እኔ የመላእክት ምስጋና አሰማዋለሁ። ሄሮድስ እንዳስፈጃቸው ህጻናት ምስጋና ቆጥርለታለሁ። በመስማቱ አጥንትን የሚያለመልም ነፍስንም የሚያስደስት የመላእክትን ምስጋና አሰማዋለሁ። ቅዱስ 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 እያሉ እንደሚያመሰግኑኝ እንደ መላእክት ምስጋና አድርጌ ይቀበለዋል።
ነፍሱ ከሥጋው ተለይታ በምትመጣበት ጊዜ መላእክት አጅበውት ከፊት ከኋላው ከቀኝ ከግራው ሆነው የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። አቤቱ ጌታ፣ እኔ ባሪያህ ነኝ፣ ባሪያ የሴት ባሪያህም ልጅ ነኝ እያሉ ሊቃነ መላእክት ከልጅ ዘንድ እንዲያመጡት አደርገዋለሁ። እስከ 55 ትውልድም እምረዋለሁ። በስምህ የታመመ ቢጠይቅ ያዘነ ቢያረጋጋ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ፊት አረጋግቼ ያለ ወቀሳ ያለ ከሰሳ ገነት ከተከፈተበት ረፍት ከተነደፈበት ያለ ፍርሃት አገባዋለሁ። በቅዱሳን አገልጋዮቼ በጎ አኖረዋለሁ። እስከ 7 ትውልድ እምረዋለሁ። የገድልህ መጽሐፍ የጻፈ ያጻፈ ያነበበ የተረጎመ ተነቦ ሲያበቃው ገበታውን የሳመ ሲነበብ ቃሉን የሰማ ስሙን በሕይወት መጽሐፍ በአምደ ወርቅ በጽድቅ ቀለም ጽፈዋለሁ። ያለ ወቀሳ ያለ ከሰሳ ከቅዱሳን አገልጋዮች ጋር በቀኛ ቆመዋለሁ። የገድልህ መጽሐፍ በተሳለመ ፈንታ መንበረ መንግስቴን አሳልመዋለሁ። እስከ 55 ትውልድም እምረዋለሁ። የገድልህ መጽሐፍ የተነበበበትን ውሃ እኔ እንደተጠመኩበት የገድልህ መጽሐፍ የተነበበበትን ውሃ እኔ እንደተጠመኩበት ማየ ዮርዳኖስ አደርገዋለሁ። የገድል መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር እስከ 80 ዓመት የሰራውን ኃጢአቱን አስተሰርይለታለሁ። ወንዱን 40 ቀን ሴቷን የ80 ቀን ሕፃን አደርገዋለሁ። እኔ የተጠመቁበት ዮርዳኖስ እንደተጠመቀ ይሆናል። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ በጽኑ እምነት ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ አንብቦ ቢረጫቸው ወይንም ቢጠጣ ፈጥኖ ከደዌ ይፈወሳል። የገድል መጽሐፍ የተነበበበትን የጸሎት በቤት ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ። የተድላ ደስታ ከዚያ ቤት አሳድራለሁ። የእህል ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አላመጣበትም። በአንተ ስም ለታረዘ ያለበሰ ሰው ቢኖር በጻድቃን በሰማዕታት ፊት በሰው እጅ ያልተሰራ የእሳት ላንቃ የመሰለ የብርሃን ልብስ በመላእክቶቼ ፊት በግልጽ አለብሰዋለሁ። ያለ ከሰሳ ያለ ወቀሳ ከአንተ ጋር ወደ መንግሥተ ሰማያት አስገባዋለሁ። እስከ 13 ትውልድ እምረዋለሁ። በበዓለ ኅልዓት ለተራበ ያበላ ሰው ቢኖር ሺህ ዓመት ተፈጽሞ ዓለምን በማሳልፍበት ጊዜ ከአንተ ጋር በቀኝ አቁሜው በሰው እጅ ያልተነጋገረ የሕይወት እንጀራ በለዋለሁ። በአንተ ስም ደግሶ በበዓለ ኅልዓት ነዳያንን ስላጸገበ በጣም ወደዋለሁ። እኔ ከመስዋዕት ምጽዋትን እመርጣለሁ። በስምህ እንግዳ የተቀበለውን እንግዳ ሆኖ በነፍሱ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ። በቤቴም ጥላ ስር አሳርፈዋለሁ። ያለ ወቀሳ ያለ ከሰሳ ሰጠት ብሎ ወደ መንግሥተ ሰማያት እንዲገባ አደርገዋለሁ። በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ፊት ደስ አሰኘዋለሁ። እስከ 10 ትውልድ እምረዋለሁ። ደስ ብሎት በዓልህን ያከበረ ሰው ሁሉ በሰማይ አባቴ በአብ በባህሪ ሕይወት ማህይ በሚሆን በመንፈስ ቅዱስ ፊት ደስ አሰኘዋለሁ። ያለ ወቀሳ ያለ ከሰሳ በሰማያውያን መላእክቶቼ ፊት ደስታዋ ከማያልቅ መንግሥተ ሰማያት አገባዋለሁ። ከሲኦል እሳት አድነዋለሁ። በዓልህን ከሚያከብሩት ጋር እኔ አብሬያቸው እገኛለሁ። እስከ 55 ትውልድ እምረዋለሁ። ለቤተ ክርስቲያን ዕጣን፣ ሻማ፣ ልብሰ ተክህኖ፣ መጎናጸፊያ፣ መጋረጃ፣ ነጭ ስንዴ የሰጠ ሰው ቢኖር እስከ 55 ትውልድ እምረዋለሁ። በወር በወር በዓመት በዓመቱ ሳር አጭዶ በቤተ ክርስቲያን ውስጥ የጎዘጎዘ ቢኖር ጸሎቱን እሰማዋለሁ፣ ኃጢአቱን ይቅር እለዋለሁ። እስከ 55 ትውልድ እምረዋለሁ። በቤተ ክርስቲያን ውስጥ በወር በወሩ ሆነ በዓመት በዓመቱ ስጋዬ እንደምን የተቀበለውን ሰው በባለሟልነት በሰማያዊት ኢየሩሳሌም እንዲቀርብ አደርገዋለሁ። እስከ 55 ትውልድ እምረዋለሁ። ስጋዬ እንደምን መቀበል ያልቻለውን ሰው ለዝክር ከተደረገው ፍርፋሬ ቀመሰ እንደ ስጋዬ ደም ያደርግለታለሁ። ፍርፋሬውን ባያገኝ እንጀራውን፣ ዳቦውን፣ የተበላበትን ገበታ፣ ጠላውን፣ የተጠጣበትን ጽዋ በምላሱ ይላስ። እኔ ኢየሱስ ቃሌ የማይታበለው እንደ ስጋዬ ደም ያደርግለታለሁ። ቤተ ክርስቲያን ከታነጸችበት ከተመሰረተችበት ቦታ ስምህ ከተጠራበት መታሰቢያ ከተደረገበት ሀገር ርሃብ፣ የውሃ መታጣት፣ አባር፣ ቸነፈር፣ የሰው መቅሰፍት፣ የእንስሳ ሞት አላመጣበትም። ፍጹም ተድላ ደስታ ጥጋ በዛች ሀገር እመላባታለሁ። የዓለም ብርሃን እንደ ፀሐይ በክብረ ፈጣሪ ያበራ ተአምር አድራጊ የሆነ ንዑድ ክቡር መጥምቀ መለኮት ዮሐንስ ይህን ሁሉ ቃል ኪዳን ከጌታችን ኢየሱስ ክርስቶስ ቃል በሰማ ጊዜ በጣም ተደሰተና የእናቱን ጡትም እንደ ጠባ ጥጃ ዘለለ። ከፈጣሪ ፊት ወድቆ ሰገደለትና እንዲህ በማለት አመሰገነው። አቤቱ ጌታዬ ሆይ ቸር ከሚሆን ከባህሪ አባትህ ከአብ ማህያዊ ከሚሆን ከመንፈስ ቅዱስ ጋር ዛሬም ዘውትርም ለዘላለም በእውነት ምስጋና ይገባሃል። መጠኔ አይደለ ሀጥ በደለኛ ለመሆን ለእኔ ይህን ሁሉ ክብር የሰጠኸኝ፣ ነገር ግን በቸርነት ሰውን በመውደድህ ነው እንጂ በበጎ ስራ አይደለም። ዳግመኛ የዓለም ብርሃን እንደ ፀሐይ በፈጣሪ ክብር የተከበበ መጥምቀ መለኮት ዮሐንስ ጌታውን ፈጣሪውን እንዲህ አለው። ጌታ የፈጣሪ መድኃኒት ኢየሱስ ክርስቶስ ሆይ መታሰቢያን የሚያደርግ ሰው ልጅ ባይኖሮ መካን ቢሆን ምን ዋጋ ትሰጠዋለህ? አለው። ጌታችንም እንዲህ አለው፣ ልጅ ባይኖሮ መካን ቢሆን የ55 ትውልድ ክብር ደርብ ይሰጠዋል።
ወደ ኋላ ትውልዱን ቆጥሬ ዘሩን አድንለታለሁ። ቤተ ክርስቲያንህ የታነጸችበት ቦታ እንደ ጽርሐ አርያም መንበረ መንግሥቴ አደርጋታለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጁ ለዮሐንስ ይህን ቃል ኪዳን ሰጥቶ ሶስት ጊዜ ስሞት ከእሱ ዘንድ ወደ ሰማይ አረገ። ከዚህ በኋላ ንዑድ ክቡር በመጥምቀ መለኮት ዮሐንስ 47 ዓመት በሆነው ጊዜ እንደ እንቅልፍ ሸለብታ ያለ ጻር ያለ ጋር ከዚህ ዓለም መከራ ሚያዝያ 15 ቀን አረፈ። በረፍቱ ዕለት ሰባቱ ሰማይ ሰማያት ተከፈቱ። ሰባቱ የእሳት መጋረጃዎች ግራ ቀኝ ተከፈቱ። የዮሐንስን ነፍስ ለመቀበል በአንድነታቸው እየተመሰገኑ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት አስከትሎ አብ፣ ወልድ፣ መንፈስ ቅዱስ ወደ መጥምቀ መለኮት መጡ። መላእክት፣ ሊቃነ መላእክት ሁሉ፣ ክቡራን ነገሥታት፣ ዳዊት፣ ሰለሞን፣ ሕዝቅያስ በገና እየደረደሩ መሰንቆ እየመቱ ነፍሱን ለመቀበል መጡ። ዳግመኛ መልከጼዴቅ፣ ዘካርያስ፣ አባቱ ስምዖን የብርሃን አክሊል በራሳቸው ደፍተው የወርቅ ጽና ይዘው እያጠኑ ነፍሱን ለመቀበል መጡ። የዕጣኑ ሽታ ከዚህ ዓለም ሽቱ ሰባት እጅ ይበልጥ ነበር። ያን ጊዜ በዕጣኑ መዓዛ ተመስጣ ነፍሱ ከሥጋው ተለየች። በዛን ዕለት የታጠነው ዕጣን ከካህናተ ሰማይ ዕጣን ጋር አንድ ሆነ። መላእክት፣ ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት ስለ መጥምቀ መለኮት ዮሐንስ ዕረፍት በአንድነት እያመሰግኑ ነበር። ነቢዩ ዳዊት እንዲህ በማለት ያመሰግን ነበር፣ የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ። ዳግም በድንጋሌ ሥጋ በድንጋሌ ነፍስ የጸናች ንጽሕት ክብርት ወላዲት አምላክ የሆነች እመቤታችን ማርያም ነፍሱን ለመቀበል መጣች። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉ ያዩአት ክብርት እመቤታችን በግልጽ ነፍሱን ተቀብላ ሳመቻት። ከዚህ በኋላ አብ፣ ወልድ፣ መንፈስ ቅዱስ የዮሐንስን ነፍስ ይዘው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እያመሰገኗቸው ወደ ሰማይ አረጉ። ነፍሱንም ከእርሳቸው ጋር አሳረጓት። በድኑን ደቀ መዛሙርቶቹ በንጹህ ግምጃ ገንዘው በነቢዩ ኤልሳ መቃብር ቀበሩት። ይቅር የሚያሰኘንን ኃጢአታችን የሚያቃልልን ይህንን ንዑድ ክቡር ዮሐንስን ለሰጡ ለአብ ለወልድ ለመንፈስ ቅዱስ ምስጋና እናቅርብ። አብን እናመስግነው፣ ወልድን እናክብረው፣ መንፈስ ቅዱስን እንመነው ለዘላለሙ አሜን። የመጥምቀ መለኮት ዮሐንስ ጸሎቱ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ንዑድ ክቡር የሆነ የእስክንድርያ ሊቀ ጳጳሳት አባ አትናቴዎስ እንዲህ ይላል፣ እናንተ ሕዝበ ክርስቲያን በወልድ ሁሉ በክርስቶስ ክርስቲያን ተብላችሁ በጥምቀት ክብራችሁ በወንጌል ያመነ በጥምቀት ከብራችሁ በወንጌል ያመናችሁ ሰው በሙሉ የንዑድ የክቡር መጥምቀ መለኮት ዮሐንስ ቤተክርስቲያን ለመሳም የመጣችሁ የመጥምቀ መለኮትን ዮሐንስን በዓል ለማክበር ቃል ኪዳኑን አምናችሁ የገድሉ መጽሐፍ ለመስማት የተሰበሰባችሁ ሁሉ እግዚአብሔር ፈጣሪያችን በክንፈ ረድኤቱ በምሕረቱ ጥላ ይሸፍናችሁ፣ አሜን። ወደ ዮሐንስ ቤተክርስቲያን መሳም ስትሄዱ ስማችሁ ወደ ቤታችሁ ስትመለሱ እንዲሆን እግዚአብሔር አምላካችሁ ገደሉ ሜዳ አድርጎ መከራውን አርቆ በሰላም ይጠብቃችሁ፣ አሜን። እግዚአብሔር ንጉሳችሁ መዓቱን በምሕረት ቁጣውን በትዕግስት ያርቅላችሁ፣ አሜን። በስጋችሁ ከሚመጣ መቅሰፍት ይሰውራችሁ፣ በነፍሳችሁ ከባህረ ሲኦል ያድናችሁ፣ አሜን። እግዚአብሔር ጌታችሁ ዝናመ ምሕረቱን አዝንቦ አክለ እግዚአብሔር አምላካችሁ በመሬት የተዘራውን ፍሬ አብዛላችሁ፣ አሜን። ከስጋዬ ጠላት ከሰይጣን ፈተና ከሰይጣን ወጥመድ ከዲያብሎስ ግርማ አድኖ ያውጣችሁ ይሰውራችሁ፣ አሜን። እናንተ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት በሙሉ የሰዋችሁን መስቱትን መስዋዕት ያጠናችሁትን ዕጣን የጸለያችሁትን ጸሎት የለመናችሁትን ልመና እግዚአብሔር አምላካችሁ ወዶ ሰምሮ በብሩህ ገጽ የሚቀበላችሁ ይሁንላችሁ፣ አሜን። የአዳምና ሔዋን የነቢያትና የሐዋርያት ሀብቱና በረከቱ ይደርባችሁ፣ አሜን። የጻድቃን የሰማዕታት ረድኤት ይጠብቃችሁ፣ አሜን። የመላእክት ኃይላቸው ይስፈንባችሁ፣ አሜን። ጌታችንን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የንጽሕት የክብርት የልዕልት የወላዲት አምላክ የሆነች ማርያም በረከት ልመና አማላጅነት አላባሽ ጋሻ ሆኖ በዚህ ዓለም ከሥጋ መከራ ጠብቆ በነፍሳችሁ መንግሥተ ሰማያትን ያወርሳችሁ። የንዑድ የክቡር መጥምቀ መለኮት ዮሐንስ በረከት ረድኤት አማላጅነት ከመጥምቀ መለኮት ዮሐንስ ቤተ ክርስቲያን ውስጥ በተሰበሰባችሁ በሙሉ በትልቁም በትንሹም በባለጸጋውም በድሃውም ላይ በቄሱም በዲያቆኑም ላይ የሥላሴው ቸርነት የማርያም አማላጅነት የዮሐንስ መጥምቅ ጠባቂነት አይለያችሁ፣ አሜን። እግዚአብሔር ፈጣሪያችሁ ከሚመጣው መከራ ሁሉ ያድናችሁ፣ አሜን። እኛን ጥፋት፣ እኛን መከራ፣ እኛን ሞት በከንቱ እንጠፋ የሚፈልግ ሁሉ እርሱ በከንቱ ይጥፋ። ስም አጠራሩ አይታወቅ፣ የስም አጠራሩ ከገጸ ምድር ይደምሰስ ለዘላለሙ፣ አሜን። ልመና አማላጅነቱ
የመጥምቀ መለኮት ዮሐንስ ረድኤት በረከት በቅዱሳን ልጆች በሀገራችን ኢትዮጵያ በቅዱስ ቤተ ክርስቲያናችን ለሕዝበ ክርስቲያን ላይ ለዘላለም ይኑር ይደርብን፣ አሜን። አምላከ ቅዱሳን ከመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከት ይክፈለን። በቃል ኪዳኑ በሀገራችን ከመጣው መቅሰፍት፣ ጦርነት፣ ረሃብ፣ ቸነፈር ሁሉ ያሻግረን። የቸርነት የምሕረት ስራውን ይስራል። የፍቅር አንድነት ይስጠን። በሃይማኖት መጽናት እስከ መጨረሻው አቅታ ኦርቶዶክስ ተዋሕዶ እምነታችን እንድንጸና እሱ ቅዱስ ፍቃዱ ይሁንልን። አምላከ መጥምቀ መለኮት ዮሐንስ ይርዳን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ለዛሬ፣ በደላችን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ